ولكن هذا هو
ولكن هناك
قناتوش ناتشو وده سلاسة زتاين قنات ميالو تلوكو نجر جنزبو تسواسوان نا بدي منتظر قيلة بنا أبزاين نو زو ساوديا لنتوكيا لنبرو جنزبو نجاسك قيلة بنا نجري دام مراج تكبتو نتوكيا لنو أكاوت ستوكي تكمتا برمخونو دموزاتشن بايدرسن الناس قبا بدمي كبير سوو تشاتشو زي يرقلو ساوديا منورو للا مادر منورو تكيا جنزبو بزي أكاوت ستاكو جنزبو بريسي بزا مالتو Saudi yang begini yang hidup di arah ke tempat ini, tapi anda betul betul dengan kepatuhan alat yang tempat ini. Saudi yang begini yang bank statement ini betul betul kerja kerja tuan di mana rasul bangku pada dapat dijadikan dengan di mana ini tidak sendiri bagi juga ujung tempat Mister Bangku dapat juga embassy dan Saudi yang begini yang lazat dan sepuh bapa sahur. Jawab tiap kali ini proses sihir terdapat dalam rezim ini hal ini kita dapat garu wujud dari terdapat di sepan ini kita dapat garuhana ini terdapat garuj ini le itu dia nilbank kau ini garuj ini berzim wujud dari lain ini mereka kacau terpamat pun yang negara tengah penuh ada mereka ada ini buku no kata tidak kacau one now tidak ini membalik tajun ini kegiatan Kerjaya Allah berkarun hajar kanat ini ziarah biroche ini yang fakuh lebih beram kepada warga lestar pelanin selain itu terlebih jadi lagi alam berhulu dengan kan mikotarno anda tuan ber jadi kita ini kalau berong bulan ini rayan boleh itu pabrik simanazar boleh salah satu bilam berakai bino ini kita boleh sempat cut boleh salah satu bilam berziga tuan antekalai Saudi Yeah.
ባለው እንትን ቶሎ ብሉልኮ እህታችን ወደ ኢትዮጵያ እንዲያመጣልኝ ባላ ስም እጠይቃለሁ። እና ሁላችሁም ባላ ስም አመሰግናለሁ። እንደጀመር ነው እንጨርሰዋለን። እና በጣም አመሰግናለሁ። አመሰግነው ያው እናት ሆኖ የእናትነትን ምንም በጣም ይከብዳል። ልጃችን ውሎ ሲገባ እንኳን ምን ያህል እንኳን 15 ዓመት እና የእናትነትን እናት ነው የምታውቀው። እና እናቶቻችን እና ኢትዮጵያ ሃይማኖት ተከታዮች፣ ኦርቶዶክሶች፣ ሙፍቲዎች ሁላችሁ በጸሎት የቀረችዋን ጊዜ ከአላህ ጋር በተስፋ ጠብቃለሁ። ስላዳምጣችሁ እድሉን ስለሰጣችሁ በጣም እናመሰግናለን። እንቅፋት እንቅፋት ነው። አላ እንግዲህ ይህ ደግሞ ሁሉ እንዲያስተካክልላቸው እኛም ወደ መልካሙ እንዲመጡ እኛ መልእክታችን እናስተላልፋለን። በዚህ ጉዳይ ላይ ገንዘብ ያሰባስባችሁ የሌላችሁ በስተመጨረሻ የቀሩት ቀናት አጭር በመሆኑ በኢትዮጵያ በተጠቀሰው አካውንት በሰውዱ በተጠቀሰው አካውንት እንድታስገቡ እናስተላልፋለን። እንግዲህ በዚሁ የፕሮግራሜ ፍጻሜ መሆኑ ስለምንወዳለው እነሱን ማግኘት ትችላላችሁ። እንዲሁም ፌስ ቱ ፌስ ጥያቄዎች ካስፈለጋችሁ
እንዲሁም አስተባባሪዎችን በር ላይ ስትወጡ እንታገኛለን። በምትሄዱበት ጊዜ በሁሉም ሶሻል ሚዲያም ሆነ በፕሪንት ሚዲያ፣ ኤሌክትሮኒክስ ሚዲያ ለህብረተሰቡ በዚህ አጋጣሚ እንድታደርሱልን መልእክታችንን እናስተላልፋለን። ለጊዜያችሁ ክብረት ስትልናለን፣ እናመሰግናለን። መልካም በስተመጨረሻ እንግዲህ ቅድም የተላለፈውን ዶክመንተሪ ለምትፈልጉ ሰዎች ቴሌግራም ወይም በዋትሳፕ የረኛን ተፍስ እንደ ምነው እናውራእነሱን ሚወት ላረጋቸው ይችላል። ረበሸን ስላለ እኮ ነው። እሺ፣ እንዴት ናችሁ ምዕመናን? ክቡራትና ክቡራን አለን አለ አውሩ እንጂ እኔ ግን በሌላ ስልክ እኮ ነው እየተከታተልኳቸው ያለሁት። ይሄን ቢብሎኝ ማይኩ አሁን ወደ አንቺ መጥቷል። እንግዲህ ሌላም ሰው ላይፍ ይገባል እንዴ? የአቡ ኢምራን አለ ግን እሱ እዚህ ስለሆነ ለሌላ ልጅ ነው እሱም እንደዚህ የሰጠው። እንግዲህ ቤተሰቦች ዋና ፕሮግራሙ ላይ ሁለት ሰው ነው የፈለግነው ዛሬ። እውነት ለመናገር እነዚህ ሁለት ሰዎች ደብዳቤ ተጽፎ ወደ እነሱ የሚሄድ ነው። እነሱ ናቸው የሚጽፉት ወደ ባንክ። የውጭ ጉዳይ ሚኒስቴሮች ናቸው እና መጥተዋል። ኦልሬዲ ያለውን ነገር ሰምተዋል። ቀጥታ የምናደርገው ምንድን ነው? እነሱ እንግዲህ ነገ ቀጥታ ስራችን ምንድን ነው የሚሆነው? ያንን አስቸኳይ ደብዳቤ እንዲጽፉልን እናደርግና ወደ ባንክ ይዘን እንሄዳለን ማለት ነው። ያ ነገር ከተሳካልን በአጭር ቀን ውስጥ ባንክ ይዘን እንሄዳለን ማለት ነው። ባንኩ ትራንስፈር ይደረጋል ወደ ሳውዲ ማለት ነው። እና አቡ አሚራ እስኪ ሚዩትን አንሳው እና እንዴት ነህ? ሚዩት ነህ እና እስኪ ንግግር አድርግ። እንዴት አየው ፕሮግራሙ? ፍቅሩ አብዴ ፍቅሩ አብዴ አሁንም እንትን ያለ መስሎት ታብታብ እያለ ነው። በዚህ ክፍት ፕሮግራሙ እንዴት ነበረ? እስኪ በደንብ ንገሩ። ፍቅሩ አብዴ ነው የምልህ። ለእነ ሰራዊት ፍቅሬ ሁሉ ታብታብ እያላቸው ነበር። ኧረ ሼር አድርጉ እያለ እንዴት ነው? ደስ ባችሁ ትሆናላችሁ። አሪፍ፣ በጣም አሪፍ። ማሜ ማለት ማሜ ዛሬ ምን በሆን አልተው አሳየናለቀሰም ጀግና ነ ዝሙድ እያያዙ ነበረ ታየ ነው እኮ ኒሆን ኮሜንት ላይ ሙራውራውን ተነስቷል። መጣም ራሱ ነው ስምህን ያጠፋው። እኔ ምንም አላልኩም። በነገራችን ላይ በሌላ ስልክ ነው የማወራው። ይኸውልህ ዙዙ ምን እንዳለች ብትሰማ ማሜ እንደው ባላለቀስ በዓል ላይ እያለች ነበር። አይ አላለቀስም፣ ዛሬ አላለቀስም። እንዴት ነበር? እስኪ ጠቅላላ ዘገባ ንገረውን ማሜ፣ እስኪ ገለጻ አድርጉ። አሁን እኛ በጣም የካሜራ አይን ስለበዛብን እንዳንጠፋ በጣም ስለነበሩ ኢንሻላሁ ተዓላ በጣም ደስ ይል ነበረ። ቆንጆ ነው። እንወዳችኋለን በጣም። ይህ ክብር ክብር ነው። በተለይ ጠቅላላ ፕሮግራሙ እንዴት ነው? እንግዶች መጡላችሁ? ያሰብናቸው ሰዎች መጡ? የሚፈለገው ነገር በጣም አመስገን ወዳለው የሚፈለገውን ሜሴጅ ቴሌክታት አላሩሲ የሰራውን ነገር ማድነቅ ወዳለው ለዚህ ሁሉ ነገር መሳካት ወንድም ካሊድ ለሰራው ነገር እባካችሁ በእኔ ወጥቶ
ጎል አብረን እንድንሆን ባላችሁ አንድነት እንድናግዘው የሰው ምርት የሰው ዋኛ አይሱም ነው ወላሂ ሰልፍ የለም ምን የለም ጉዳይ ትቶ እዚህ ስላደረሰው በጣም እናመሰግነዋለን፣ እንወደዋለን። ሁሌ ከጎኑ ነን። ካሊድ ጎን በጣም ይጠብቃችሁ። ደህላይ የማዳም ቅመሞች የህይወት ቅመሞች ናቸው። አረብ እናት ላውራ እንዴ? ቀማኝ እኮ እንዴ? ቀማኝ፣ በእውነት ቀማኝ። እስኪ አንዴ የውልልን ገረ ኮፒ አሉልም። ዛሬ ታፕታፕ እንኳን ያ የሚለው እኮ የኔ እኔ አይደለሁኝም እኮ ዙዙ ሁኔ አላስወጣሁኝም። የውላችሁ ልንገራችሁ፣ እኔ ነኝ ያስወጣሁት። ሙነወር መግባት ስላለብን ነው። ሶሪ ማኔጅ አድርጉት። እሺ አውራ ፍቅሩ መጣሁ ነው። ሙነወር ቅጣት ላይ ነው። በጣም ደስ የሚል ነገር ነው። በጣም ሪስፔክት፣ ቢግ ሪስፔክት ለማዳም። ይህም ፕሮግራም በቃ በአካል እንዲታይ ላደረጉት ቦስ፣ እንግዲህ ቦስ ነው። እነምነወርም እነ ዙዙም አላችሁ፣ ዙዙ ሞክሼ፣ ሁላችሁም ግን በቃ ሁላችሁም ላደረጋችሁ ጥረት ይገርማል። እውነት የማዳም ቅመሞች ትለያላችሁ። ይሄ እኔ ስሜት ነው ማለት። አሁን የምናየው በአካል የቆመውን ነገር ነው የምናየው። ተወርቷል በቃ በትልቅ ደረጃ። ስለዚህ አታወራም ዛሬ ገና መነሳት ፍቅርሻ፣ ክብር ማነው ፍቅርሻ። ቴንኪዩ ስላየው ደስ ብሎኛል በጣም እናመሰግናለን። በነገራችን ላይ ጀማው ሶሪ፣ በጣም የሚገርማችሁ ነገር 30 ደቂቃ ሲቀረኝ ምን እንደሆንኩ አላውቅም። ሶሪ አይመኝ ኢትዮጵያኖች ናችሁ እንዴት ናችሁ? ኩራት እኮ ነ ማሻላ አለባበስ ምን የመን ይመስላል። ኢትዮጵያ ነ ሲባል ሳውዲ ትገኛለህ። ማሻላ ለማንኛውም ሪከርድ አርጉ ለማንኛውም ለዚህ ምኝ እየሰጣቸው ነው ላባ አላህ የጀነቱን ቶብ ያልብስ። ካቦ አላ ተባረከላ ኒዛም፣ አላ ስ አላ ይጨምርል። ኒዛም ፋሽን እንዳለ የሆነ ማለት ከገባው ሰዓት ጀምሮ ግን ፊልም ተቀይሯል። ማዲ ደስታ ታውቁታላችሁ። ኒዛም ፋሽን ሁሌ እየሰጠ የቲሞች አባት ማሻላ ማሻላ። አባታችን በአንዴ ወደ ቱርክ ስታይል ቀይሯቸዋል። ኒዛም ፋሽን ባችን ማሻላ ተባረከላ። ያ ሰላም ያ ሰላም። አቧራ ፎቶ በማንሳትና በመነሳት ተጨናንቋል። ያ ሰላም ያ ሰላም። እንግዲህ ክብሯትና ክብሯን ወደ ተመልኮቻችን የገጠመን ችግር በጣም የሚገርም ነው። በመጨናነቅ ላይ ነው ያለ ነው። ተስፍሽ የመገናኛ ብዙሃን ባለሙያዎች ምን አልከኝ? ተስፋዬ ክንፈ ነኝ። እንዴት ነው አንዴ አለ ካሜራ ነው። ተስፍሽ በጣም ደስ ብሎኛል በዚህ በጎ አላማ ላይ እየተሰራችሁ ስላላችሁ።
ዛሬኛም ይያገዙ ሁሉ ሰላም ይያገዝና ያለነው ካምፔኑ ጥሩ ይሄደ ነው። ብዙ መገናኛ ብዙ አንባለማዮች ነበሩ እንዲያስ ያመጣ እንደ ተመለከተው ቴንክ ዩ ወንድም ገዝሽዬ በጣም በጣም እናመሰግናለን ከልብ ወንድሜ። አሪፍ አርገ ነው ፕሮግራሙን የሰራው ድሮም እኛም በጣም ነው እናመሰግነው ለዚህ በጎ አላማ ስለተገናኘን። ጀነት ይያሉ ድምጽ እማ እንዴት ነው? አለይኩም ሰላም ወራህመቱላሂ ወበረካቱ። ደህና ነሽ ወይ? ጀዛከላ ቢየኒ እናት እንዴት ነው ትማ? ደህና ነሽ ወይ? አልሐምዱሊላህ ደህና ነንማ። ሰላም ናችሁ? ሰፊዩ ሚላ ደህና ነን። ተከታዮቻችን ላይክ አሚን አቡ አሚራን እስቲ አሳይኝ። አቡ አሚራ ሰፊ ናራችኋለሁ። አቡ አሚራ የሸጋ አሚራ አባት ሚሊኔሩ አገሩ የአቡ የመን እንደዚህ ያለፈው አንድ አዳሚ ቦርጫም ነው እንዴ? በሁሉም አሰላሙ አለይኩም። ወአለይኩም ሰላም ዙዙዬ፣ እንዴት ናችሁ? ወደናንሳ ጄናንሳ ኮድ ላይ በለው አቡ አንቺና አይመኒታ ያ ሰላም ማሻአላ ወንድም ወላ ብትገለው ማለ ፎቶ እንዲ ነው አሱ ወይ ሰው ስልኩ ሪዝናኛልወላሂ አሱ በህይወቴ እንደ ዛሬ ደንግጬ ስነሳ አላውቅም። ክፍል ቀይሬ ሁለት ሰዓት ላይ አላርም ሞልቼ ተነሳው። በእኛ ሀገር ሁለት ሰዓት ባያችሁ ባያችሁ የላችሁ እየዘከርኩኝ በዛው እንቅልፍ ይዞኝ ደስ እየዘከርኩ ማለት ነው። ፋሲካ ቲዩብ አንድ ቁጥር ጻፊ እናስገባሻለን። ውዷ ታችን ፋሲካ ቲዩብ ሸራተለች መንገድ ላይ ነኝ ብላ የሄደች እንዴት እንደሆነ መጨረሻውን ያሳምረው። ከአባባ አጠገብ መሰለችኝ አይቻታለሁ። በዚህ በኩል አለች ጀማው። በተደጋጋሚ እየጻፉ ነበር። ቴንክ ዩ እናመሰግናለን። ዋናው ለማንኛውም እያየን ዳ ወንድማችን ቀልብ እዚህ አይሆን እኛም አለን። በኋላ ደግሞ እንግዲህ ቆይቼን የመጣሁት ግቡ ግቡ። እኔ የምልህ መሐመድ አልዓሩሲ የለም እንዴ ወንድሙ? እሺ እንግዲህ ከየት ልጀምርላችሁ መሰለሽ? እዚህ ወንድማችን አብርሃም ግዛ ይባላል፣ ጋዜጠኛ ነው። የእሱ ወደ 16 ቲም አባላት መጥተው ሙሉ ይህንን ማኔጅ በማድረግ ነው አብረውን የነበሩትና አብርሽን በጣም እናመሰግናለን። አላህ ጀዛህን ይክፈልህ እንላለን። እነሱ ሙሉ ቲም አባላት ነው የነበሩት። እዚች ጋር ሁኔታ አለ ማስተርናሽ ስራው ቶሎ ስራ። ይሄ ደግሞ ያው የወንድም ካሊድ ፋውንዴሽን ደግሞ ያው ሰራተኞች ናቸው። ዛሬ መጥተው ጠቅላላ የአበል በመክፈል እያንዳንዱ ነገር አንድን በማድረግ ደምሩ ነበሩ። ሰዋታ ና ሼቴ ሀናን ትባላለች። እንግዲህ እዚህ የምታያቸው የድርጅታችን ሰራተኞች ናቸው። ሌሎች አባላትም በእንደዚሁ መንገድ አሉ። ሌላ ደግሞ በጣም የምናመሰግነው ደግሞ ና ሂሳም ያው ፕሮግራሙ በደንብ ስርዓት ይዞ የመጡ እንግዶችንም ጭምር በማስተባበር ደግሞ ያው ወንድማችንን ታውቁታላችሁ ኢሳም። ያው እነሱ ደግሞ ሙሉ ያው የሴኩሪቲውን ስራ እያንዳንዱን ነገር ሲያደርጉን ነበርና እጅግ እጅግ በጣም እናመሰግናለን። ያው በቀጣይም ላለው ነገር ሁሉ አብረውን ነበር። ንገርልኝ፣ አንድ ሰው ሀንግ ያርጉልኝ ይሰራሉ፣ ንገርልኝ። አቋቋማቸው ራሱ ያሰላም አሌክ። እስኪ ካሊዳው እንደዚያ እስኪ ባለ ትዳርነቱን እልሞ ስለ ሁሉም ነገር እናመሰግናለን።
ይህን ይመስላል። እንግዲህ በሌላው በመላው ዓለም የምትገኙ ኢትዮጵያውያን ወገኖች፣ እህቶች፣ ዋናው ትልቁ ነገር ይሄ ነገር እንዲሳካ ደግሞ ቲም ሌላ የሰራውን በጣም ትልቅ ነገር መናገር እፈልጋለሁ። ይሄንን የቅንጦት አይደለም፣ ይሄ ነገር በትክክል መልእክቱ ለሁሉም ቦታ እንዲደርስ የቲም ሌላ አባላት ከኪሳቸው ወጪውን በማውጣት እና በመሸፈን ይሄ ነገር እንዲሆን አድርገዋል። ይህንን እንግዲህ እስካሁን የጠበቅናችሁ ነው የደበቅናችሁ ነው። ምክንያቱም ይህን ነገር ለማድረግ ለዚህ ወጪ የሚሆን ከ200,000 ብር በላይ ወጪ አድርገን ለአዳራሹም ክፍያ፣ ለእያንዳንዱ ነገር፣ ለአበሎች፣ ለተለያየ ነገሮች፣ ለምግብም የሚሆን ነገር ወጪዎች ለማድረግ እንደምታያቸው የፕሪንቱ ሁሉም ነገር ለሁሉም ዝግጅት ይህንን ለማድረግ በነበረው ሂደት ላይ እንደገና ወጥተን ሚዲያ ላይ ይህንን ብለን መጠየቅ የለብንም። ከግል ኪሳችን ይሁን ተብሎ ይህን ነገርም ተደርጓል። ይህንን በዚሁ አጋጣሚ ማመስገን እንፈልጋለን። የነበረንም ቆይታ እጅግ በጣም ጥሩ ነበረ። ይህን ይመስላል። እጅግ በጣም አድርገን እናመሰግናለን። አላ ኸይር ምንዳችሁን አላ ይክፈላችሁ። በአበረከታችሁ አስተዋጽኦ እዚህ ደርሰናል። ከዚህ በኋላ ደግሞ ኢንሻላ መንግስት እኛ አቅማችንን እዚህ ደረጃ ደርሰናል እና ቀሪውን ደግሞ መንግስት የራሱ አስተዋጽኦ አበርክቶ በኢትዮጵያ ባንክ የገባውን ወደ አራንሺ ባንክ አስገብቶልን በሰላም በህጋዊ መልኩ ትራንስፈር አድርጎልን እኛም ለ11 ዓመት የተጠፋፉ እናትና ልጅን አባትና ልጅን እንዲሁም ቤተሰብን እንዲገናኙ እንፈልጋለን። በአላህ መልካም ፍቃድ እዚህ ደርሰናል። ድዋችሁ አይለየን። እናመሰግናለን። እንካችሁ ቲም ሌላ እንግዲህ ዛሬ አልሐምዱሊላህ ደስ የሚል ነገር ሆኗል። እሱ መግለጫዎች የሌላ ጉዳይ ከጅምር እስከ መሀል ከመሀል ደግሞ ወዴት የሚለውን እንግዲህ አጠቃላይ የሆነ ቨርጅን ሀሳብ ያያችሁበት ነው። አልሐምዱሊላህ እንግዲህ ጥሩ ነገር ይኖራል ብለን እናስባለን። ያው በተስፋ ነው ያለ ነው፣ ደስታ ነው ማለት አንችልም። ምክንያቱም የተፈጸመ ተስፋ ስለሌለ፣ ያልተፈጸመው ተስፋ ደግሞ ያለው ደግሞ እናንተ ጋር ነው፣ እኛ ጋር ነው። ምንድነው እሱ ቃል የተገባው ብር መግባት ያለበት ዛሬ ነገ፣ በተለይ ደሞዛችሁን የመላክ ያውን የመሳሰሉትን እነዚህ ነገሮች ያልፈጸማቸው ሰዎች እንድትፈጽሙ ስንል እናሳስባለን። ሌላ ብላ ራሷ ቁጥላ ይኸው ተፈትቻለሁ ብላ ምትቀን ኢንሻአላህ ለሱን ፖስብል ሆነ ፖስብል ሆነ ሀገር አችልማ መጓጓዝ አችልም፣ ጉዞ አችልም፣ መንገድ ላይ ነን አላለች ጉዞ ማያ መጓጓዝ አችልም። ወዳችኋለሁ ሁላችሁንም ወዳችኋለሁ። መጨረሻውን አላህ እንዲያሳምረው ዱዓ አድርጉ። የመንግስት ጆሮ የህዝብ ጆሮ እንዲሆን ዱዓ አድርጉ። እንዲያዝንላት እንዲራራላት፣ እሺ ብሎ ነገ ዛሬ ሳይል ጉዳዩን እንዲያስፈጽም ዱዓ አድርጉ። የአቅማችንን ሞክረናል። አላህ ለሰጠን አቅም እናመሰግነዋለን። በነገራችን ላይ ሙራድ ኦፕራሲዮን አድርጎ ስለወጣ ደስ ብሎኛል። ዛሬ በጣም ነው ደስ ያለኝ። ወላሂ የአንድ ሰው መዳን በጣም ለሁላችንም ሰበብ ነው እና ዱዓ ያደረጋችሁ የተጨነቃችሁ በሙሉ ተሽሎታል። ኦፕራሲዮን አድርጎ ወጥቷል። አልሐምዱሊላህ። ሌላም ነገ መጥቶት አላህ አድርጋ። ተወዳችኋለሁ። ቻው ባይ። አንዳንድ እያስተጋባስለን ሳይለንታል። እሺ በይ መልዕክት አስተላልፍላችሁ ያለውን ነገር የተሰማሽን ስሜት ነበር። ተናደሻሉ በመርፈዱ በጣም ተናድጃለሁ። አንድ ሰዓት ነው ከቡታጅራ የተነሳሁት። ዳለቲ ላይ መኪና ተበላሽቶብኝ ነበረ። ያው አሁን ነው የምደርሰው እና ዋናውና ትልቁ ዓላማ የሌላ ጉዳይ መሳካቱ እንጂ የእኔ መድረስና ያለ መድረስ አይደለም። ውድ ጓደኞች በመላው ዓለም የምትገኙ ከመጀመሪያ ላመሰግናቸው የምፈልጋቸው ሰዎች ቢኖሩ የአረብ ሀገር ሴቶች ናቸው። ክብር ለእናንተ፣ ምክንያቱም እናንተ ናችሁ ለዚህ ደረጃ ሌላን ያደረሳችኋት እና አሁንም አገር ገብታ መታ እሷ እናንተን የምታመሰግን ያርጋችሁ። ትልቁ ሚና የተጫወታችሁት የአረብ ሀገር ሴቶች ናቸው። ከዛ በቀጠል ደግሞ ቲክታከሮች፣ እናንተም እጅግ አድርጌ ላመሰግን እፈልጋለሁኝ። ያው በቃ ኦኬ፣ ያው ጥሪያችን ደርሷታል መጀመሪያም
ያው ትንሽ በመንገድ ስተት ብልሽት ምክንያት ነው እና ትጉላላችሁ። እንግዲህ ያው ባለው ነገር ደስ ብሎናል። ፍጻሜው እንዲያምር ደግሞ የሁላችንም ምኞት ነው፣ ተስፋ ነው። ከምንም በላይ ለዚህ ነገር አስተዋጽኦ ያደረጋችሁልን ሁሉ ልባዊ ምስጋናችን እንዲደርሳችሁ በአላህ ስም ጠይቃለን። እና ለዛሬ የነበረው ፕሮግራም በጣም እኛም የምንፈልገውን መልእክት ተሳልፏል ብለን እናስባለን። እና ቀጣይ እንግዲህ በአጭር ቀን መንግስትን ተባብሮን አሁን የተሳሳስበውን የታቀደውን እቅድ ባላህ ፍቃድ ይሳካል ብዬ አስባለሁ። እና ሁላችሁም በዱዓ አትርሱን፣ ድምፅ ሁኑን፣ አስተጋቡልን። አልሐምዱሊላህ ይህንን ቀን ያደረሳችሁን የማዳም ቅመሞች መላው ደጋግ ማህበረሰብ በሙሉ በጣም ክብር ይገባችኋል። እናንተ ለዚህ ቀን ያበቃችሁን እናንተ ናችሁ። ሁሉም አሁን እንደው በተሰራው ስራ በጣም ገርሞታል። ሶሻል ሚዲያ ለካ እንደዚህ አላማ ይውላል ወይ እስከ ማለት ብዙዎቹ ታዋቂ ሰዎች፣ ብዙዎቹ ምሁራኖች እንደው የዛሬው ሶሻል ሚዲያ ለዚህ አላማ ይውላል ወይ በሚል አግራሞት ፈጥሮባችኋል። እና በጣም ሁሉም ማህበረሰብ ያደንቃችኋል የማዳም ቅመሞች እንዲሁም ለሌላ አስተዋጽኦ ላደረጋችሁ መላው በቲምም በግሩፕም በግለሰብ ደረጃ ላላችሁ ወላሂ ከልቤ ነው እናመሰግናችሁ፣ እንወዳችኋል። የምትገቡበት ቀን እንሻላ ቅርብ ያርግላችሁ። አሚን። አንቺንም አላህ በሰላም ይገላግል። ፋሲካ በፋሲካ ዱዓ አስደርጎ እንደምታዩት ያው መንግስት ነች በዚህ ሰዓት። እሺ አላህ በሰላም ይገላግልሽ። ማን ነው ስሙ? ያ አምተሽ ወደ እኛ ያመጣሽው አንቺና ወንድማችን አቡ አሚራ ናቸው እና ትልቁን አስተዋጽኦ ትልቁን ሚና የተጫወትሽው አንቺ በመሆንሽ እጅግ በጣም ከልብ እናመሰግናለን። አላህ ስብሃነ ወተዓላ ውለታሽን እሱ ይክፈልሽ። እናመሰግንሽም ስለምንፈልግም ነው ዛሬ የግድ መገኘት አለባት ስንል ነበር እና አላህ በሰላም ደግሞ ሁለት ያርግ ሽኔ ቆንጆ ደስ ብሎኛል። ስለየሽ መሰግናለን ስላደረግሽልን። በሰላም ተገላገይ ለዓለም የሚበቃ ልጅ ማሻላ ተባረከላ። እንግዲህ ቪዲዮን እንዳያችሁት ይህን ይመስላል። የእውነት እጅግ በጣም ደስ ብሎኛል። ሁላችሁንም እንኳን ደስ አላችሁ። መጨረሻውም እንግዲህ አእምሮ ደግሞ የምንደሰት ያድርገን። የዛሬው ዝግጅት እንግዲህ የእውነት እኔ ቃላት የለኝም። እንግዲህ ይህን ፕሮግራም አዘጋጅታችሁ እንደዚህ በዚህ መልኩ ላቀረባችሁልን ለሁላችሁም ለመላው ኢትዮጵያውያን በሙሉ ከልብ እናመሰግናለን። በመጀመሪያ ግን ይህንን ነገር ወደ ሚዲያ አምጥታ ለእህታችን እንደውም ምክንያት የሆነችው ፋሲካ ቲዩብ ነች። በመጀመሪያ እንግዲህ ይህን ነገር ወደ ሚዲያ ያመጣችው እሷ ነች። ከዛ በኋላ ሁሉም እየተቀባበለ ለዚህ ደረጃ ያደረሰ ማለት ነው። የእውነት ከልብ ልናመሰግናት ይገባል። እንዲሁም ደግሞ ወንድም ካልድ እንግዲህ የዛሬውን ዝግጅት ወይም ደግሞ የዛሬውን ፕሮግራም በዚህ መልኩ አዘጋጅቶ ለመላው ኢትዮጵያ ያሉን ደግሞ በዓለም አቀፍ እንዲቀርብ ላደረገልን ከልብ እናመሰግናለን። እንግዲህ መጀመሪያው እንዳማረልን ደግሞ መጨረሻውም ይመርልን ኢንሻአላህ። በሰላም ወታ እንግዲህ ከመላው ቤተሰቦቿ ከመላው ኢትዮጵያውያን እንደዚህ ሁላችንም ቁጭ ብለን በዱዓም በገንዘብም በተለያዩ ነገሮች የረዳናት በሙሉ የምንደሰት ያድርገን፣ መጨረሻውን ያሳምርልን እላለሁ። የዛሬ ቪዲዮ እንግዲህ ይሄን ይመስላል። ሙሉ ዝግጅቱ የዛሬ ፕሮግራሙ አዲስ አበባ ላይ ወይም ደግሞ ሻራተን ላይ የተካሄደው እንግዲህ ይሄን ይመስላል። ይሄን ነው ያቀረብኩላችሁ። ስለተከታተላችሁን ከልብ አመሰግናለሁ። በቀጣይ ቪዲዮ በሌላ ቪዲዮ እስከመጣላችሁ ሰላማችሁ ይብዛላችሁ። ባይ ባይ።